እንዴት ናችሁ ውድ የኛ ቲዩብ ቤተሰቦቻችን? ህይወት ነኝ። ዛሬም እንደተለመደው እንግዲህ ስለተለያዩ የውበት መጠበቂያ መንገዶች ለማሳየት መጥቻለሁ። ለቻናላችን አዲስ የሆናችሁ ከስር ያለችውን የደወል ምልክት በመንካት ቤተሰብ ይሁኑ። እኛን ስለመረጣችሁ ከልብ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሰላም ውድ ተመልካቾቻችን፣ እንግዲህ ከዚህ ቀደም በምን አይነት መልኩ ፊታችንን በቤታችን መንከባከብ እንችላለን ስለሚሉት ነገሮች አውርተናል። ዛሬ ደግሞ ይሄኛውን በቤታችን በቀላሉ መንገድ ምናገኘው ነው ድንች ነው ዛሬ ደግሞ ምን ወያይበት ነገር ማለት ነው። ድንች እንግዲህ በውስጡ ብዙ ፕሮቲኖችን የያዘ ለመመገብም እንዲሁም ደግሞ ከመመገብ በተጨማሪ በውጫዊው የቆዳ ክፍላችን ላይ በጣም በርካታ ጥቅምን ይሰጣናል። ስለዚህ ስለ ድንች ጥቅም እንዴት ማድረግ እንዳለብን ደግሞ አሳያችኋለሁ። ተከታተሉ። ውድ ተመልካቾቻችን ተመልሰናል። እንግዲህ ድንች በውስጡ በጣም ብዙ ቫይታሚኖች አሉት። ከዛም አንዱ ቫይታሚን ኬ ነው። ቫይታሚን ኬ ደግሞ ለሁሉም አይነት የፊት ቆዳ ለሁሉም አይነት ተስማሚ ነው ማለት ነው። እንግዲህ ድንች በውስጡ 80% ያህሉ እርጥበት ያለው ነገር ስለሆነ ለሞይስቸራይዘር መጠቀም እንችላለን። ሞይስቸራይዘር ማለት ፊታችንን የሚያለሰልስና እርጥበት እንዲኖረው የሚያደርግ ነገር ነው ማለት ነው። ውድ ተመልካቾቻችን ቀደም ሲል እንደምላችሁ ሁሌም እንደምላችሁ ማንኛውንም አይነት ነገር በፊታችን ላይ ከማድረጋችን በፊት በባለሙያ የፊታችን ቆዳ ምን አይነት እንደሆነ በደንብ ማሳየትና ማወቅ አለብን። ምክንያቱም ለምንገዛው ሳሙና ለምንጠቀማቸው ማቴሪያሎች ጠቃሚ የሆነ ነገር ስለሚሰጠን፣ ለምሳሌ ሳሙና ስንል ራሱ በማንኛውም አይነት ሳሙና ፊታችንን ባንታጠብ ባለሙያዎች ይመክራሉ። ምክንያቱም ለልብስ ተብሎ የተሰራው ሳሙና የሚያገለግለው ለልብስ ብቻ ስለሆነ፣ ለገላም ተብሎ የተሰራው ሳሙና የሚያገለግለው ከፊታችን በታች ላለው የሰውነት ክፍላችን ስለሆነ፣ ማንኛውንም አይነት ሳሙና የፊታችንን ቆዳ ሳናቅ ባንጠቀመው ይመከራል። ምክንያቱም የራሱ የሆነ ተያያዥ ጉዳት ስላለው ማለት ነው። ስለዚህ ባለሙያ ጋር በመሄድ ፊታችሁ ምን አይነት እንደሆነ በደንብ አድርገው እነሱ ካያችሁ በኋላ ይነግሯችኋል። በዛ መሰረት ሳሙናችሁን ገዝታችሁ የፊት ትሪትመንታችሁን መጠቀም ትችላላችሁ። እንዲሁም ደግሞ የማታ ክሬም፣ የቀን ክሬም የሚባል አለ። እሱን ደግሞ በሌላኛው ክፍል አሳያችኋለሁ። ለዛሬ ግን ላሳያችሁ የወደድኩት የድንች አጠቃቀምና ድንች እንግዲህ እንደዚህ አድርገን በስሱ እንቆርጣለን ማለት ነው። ስለዚህ በስሱ የቆረጥነውን ድንች ልክ እንደ ማሳጅ ፊታችንን እንጠቀምበታለን ማለት ነው። እንደምትመለከቱት ዛሬ ፊቴ ምንም አይነት ሜካፕ የለውም፣ ታጥቧል። ስለዚህ በቀጥታ ትሪትመንቱን ወስደዋለሁ ማለት ነው። ምንድነው? አንድ ስላይስ ድንች ፊታችን ላይ እንደዚህ በማድረግ በደንብ ለ10 እንዲሁም ደግሞ ለ15 ደቂቃ ማሸት ያስፈልጋል። ከሌላ ውህድ ጋር ይቀላቀላል። ነገር ግን ባይቀላቀልም ምንም ችግር የለውም። ምክንያቱም እንደነገርኳችሁ 80% እርጥበት ያለው ስለሆነ ድንች እንደዚህ አድርገን ለፊታችን በደንብ ማሸት ይኖርባችኋል። ግን በጣምም ጫና አትበሉት። ፊታችን ሴንሲቲቭ ስለሆነ በጣም መጠንቀቅ ይኖርብናል። ውሃው ልክ ሲያልቅ እራሱ እየደረቀ ስለሚመጣ ብዙ ቁርጥራጮች ስለሆኑ የሚኖሩን እነሱን እያነሳን ፊታችን ላይ ማድረግ። እኔ ራሴ ላይ ነው እንግዲህ እስካሁን ብዙ ነገሮችን እያደረግኩኝ የማሳያችሁ፣ ምክንያቱም ተጠቅሜው የማይስማማኝም ነገር ካለ ከነዚህ ውስጥ
አንደኛ ለመለየትም ይረዳኛል። ካልተስማማኝም ያልተስማማኝ ነገር ምን እንደሆነ እናግራቸዋለሁ። ስለዚህ እናንተ በቤታችሁ ናችሁ ይሄን ፕሮግራም ስትከታተሉ ሁሉንም ነገር የግድ መጠቀም ላይኖርባችሁ ይችላል። ቀደም ሲል ካያችሁት የቤት ውስጥ ውህድ በቀላሉ ከምናገኛቸው ውህዶች አንዱን መርጣችሁ ግን ማቋረጥ ላይኖርባችሁ ይችላል። ምክንያቱም ትግስት ይፈልጋል። እንደምታውቁት እንግዲህ አሁን ላይ በሀገራችን ብዙ የውበት መጠበቂያ ተቋማት አሉ። ነገር ግን ያው ከሚሸጡት እቃዎች አንፃር ከባለሙያዎቹም አንፃር ያለው ነገር አሁን ላይ የኑሮ ውድነቱም አለ። ስለዚህ ይሄ ነገር ስላለ በቤታችን ትሪትመንት ማድረጉ ከብዙ ወጪዎች ይዳረጋናል ማለት ነው። ከብዙ ወጪዎች ይከላከልልናል ማለት ነው። እኔ ተረዳው ይሄን ነው። ያው ሁሌም እንደምላችሁ ለቆዳችን እንግዲህ ቆዳችን በየ28 ቀኑ ራሱን ስለሚያድስ ያን ነገር በደንብ አድርገን በባለሙያ ካሳየን በኋላ ይሄን ትሪትመንት እንጠቀማለን። ሁሌ አድርጋችሁት የምትውሉት ነገር ስላልሆነ ባላችሁ ትርፍ ጊዜ ለውበት ሲባል እንግዲህ የማይሆን ነገር የለምና ለወንዶችም ይሆናል፣ ለሴቶችም ብቻ አይደለም። ለወንዶችም ጊዜ ካላችሁ እና ትዕግስት ካላችሁ ወንዶችም ይህን ነገር ብትጠቀሙት ሴት ወንድ ስለማየት ውጤቱን ታዩታላችሁ። ስለዚህ ለምትመለከቱት ይሄ የፊት ማስክ ነጭ እየሆነ ይመጣል። ትንሽ እየቆየ ሲሄድ ለ15 ደቂቃ ለ10 ደቂቃ በትንሹ ካደረግ ነው በቂ ነው። ስለዚህ ደቂቃ ይዣለሁ ውድ ተመልካቾቻችን። እናንተም በያላችሁበት እርግጠኛ ነኝ ይህንን ትሪትመንት አዘጋጅታችሁ እየተጠቀማችሁት እንደሆነ። ሌላው ደግሞ ሜካፕ በምትጠቀሙ ሰዓት ሜካፕ በምትገዙ ሰዓት ኦሪጂናል የሆነ ሜካፕ ብትገዙ ተመራጭ ነው። ከዛም በተጨማሪ ሜካፕ ዴይሊ ባይደረግ ሁል ቀን ባትቀቡ ተመራጭ ነው። ምናልባት ሁላችንም በተፈጥሯችን ውብ ነን። ነገር ግን ፊታችን ላይ የሚወጡ አንዳንድ ነገሮችን ለመሸፈን ሲባል ነው አብዛኞቻችን የሜካፕ ተጠቂ ወይም ደግሞ ሜካፕ ራሱ እንደ ሱስ ሆኖ የሚቀርብን እና ያን ነገር ደግሞ በትሪትመንቶች በቀላሉ በፊታችን ተስፋ ሳንቆርጥ ማጥፋት ይቻላል። ሜካፕም ተጠቅመን ሁሌ ምናልባት ከስራም ጋር ተያይዞ ሁሌ ማድረግ ሊኖርብን እንኳን ቢችል ማታ ማታ የምንጠቀማቸው የሜካፕ ማጽጃዎች አሉ። በምንም አይነት ሁኔታ ሜካፓችንን ማታ ማታ ሳናስላቅቅ መተኛት አይኖርብንም። ምክንያቱም ቆሻሻ ይበልጥ እንዲሰበስብና ምንተኛው ትራሳችን ላይ እንዲለቀለቅና ያ ነገር ደግሞ ትራሳችን ላይ ስለሚለቀለቅ ያ ነገር ደግሞ መልሶ ወደ ፊታችን ይገባል፣ ከፊታችን ወደ ትራሱ ይሄዳል። ስለዚህ ያ ነገር በምንም አይነት ታምር በባለሙያም ሆነ ይህንን ነገር የሚያገኘው ከባለሙያዎች ነው። ስለዚህ ይህን ነገር ላካፍላችሁ ብዬ ነው። ድንቹ እንደምትመለከቱት ድርቅ ነው የሚያደርገው። ብትነኩት በጣም ሻካራ ነው። ስለዚህ ውድ ተመልካቾቻችን ካፍታ ቆይታ በኋላ ደግሞ ታጥቤ እንገናኛለን። መልካም ጊዜ። ተመልሰናል ውድ ተመልካቾቻችን። እንግዲህ ድንቹን በደንብ አድርጌ በውሃ ሙልጭ አድርጌ ታጥቤዋለሁ። ብዙ ጊዜ እንደዚህ አይነት ቤት ውስጥ የምናዘጋጃቸውን ትሪትመንቶች ስንታጠብ በተቻለ መጠን ምናልባት የማይለቁ ነገሮች ካልሆኑ ለምሳሌ ሙዝ ካልሆነ በስተቀር ወይም ደግሞ ለማስለቀቅ ከባድ ካልሆነ በስተቀር በውሃ ብቻ ብንታጠበው ይመከራል። ሌላ ተጨማሪ ሳሙና
አያስፈልግም ማለት ነው። ምክንያቱም ለያው ያለውን ነገር ጠራርጎ ስለሚያስወጣው ውስጡ በደንብ የመቆየት ነገሩን ስለሚያጣ እንደዚህ አይነት ነገሮችን በውሃ ብቻ بنታጠበው ጥሩ ነው። እኔ አሁን በውሃ ነው ሙልጭ አድርጌ ታጠብኩት። ስለዚህ እንደምትመለከቱት ቆንጆ ሆናል። ሁሌም እንደምላችሁ ምንም አይነት ነገር በአንድ ጊዜ ለውጥ አያመጣም። ስለዚህ ተስፋ ሳንቆርጥ ለውበታችን በየጊዜው ማድረግ ይኖርብናል። ቢያንስ በሳምንት 2 ቀን አለያም 3 ቀን ካደረግን በቂ ነው። እንግዲህ የዛሬው የውበት መጠበቂያ መንገዳችን ድንች ላይ ያተኮረ ነበር። ድንችን ተጠቅመን እንዴት ፊታችንን ማሳጅ እንደምናደርግና ምን ያህል ለውጥ እንደምናይበት ተገንዝበናል። ውድ ተመልካቾቻችን በሚቀጥለው ደግሞ በሌላ ውህድ ተመልሰን እንገናኛለን። እስካሁን ድረስ ጊዜያችሁን ሳትሰስቱ ቁጭ ብላችሁ ስለተከታተላችሁኝ ወይም ደግሞ እኔ ማደርጋቸው ነገሮች ያደረጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።